ይህንን ዝግጅት ወደ እናንተ ያደርሳል። እንደተለመደው የተለያዩ ማህበራዊና ጤና ነክ ጉዳዮችን እናነሳለን። በዛሬው ይበልጥ ደግሞ ትኩረት የምናደርገው የአፍሪካ ጉዳዮች ላይ ነው። አህጉራዊ ጉዳዮች ላይ ይበልጥ አተኩረን ሐሳቦችን መረጃዎችን ወደ እናንተ የምናደርስ ይሆናል። ይህንን ዝግጅት በመምራት ብሩክ ተስፋዬ፣ ሰናይት ብርሃኔ እንዲሁም ደግሞ ዳይሬክተራችን ግደይና ከመላው ስርጭትና የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ የምናደርግ ይሆናል። በድጋሜ እንዴት አድራችኋል ተመልካቾቻችን? ቀደም ሲል ብሩኬ እንደገለጸው ትኩረታችን 35ኛውን የአፍሪካ የመሪዎች ጉባኤ ላይ ትኩረትን አድርጎ እስከ 3 ሰዓት መዳረሻ ድረስ ቆይታችን የሚቀጥል ነው የሚሆነው። በቆይታችን ከአፍሪካ ጉዳዮችም ወጣ ብለን የቢዝነስ፣ የስፖርትና የማህበራዊ ሚዲያ ቅኝቶችንም እንዲሁም ደግሞ በእለቱ በታሪክ ምን ተደረገ የሚለውንም ወደ እናንተ የምናደርስ ነው የሚሆነው። ዝግጅታችን ለመከታተል ያመቻችሁ ዘንድ ግን ዋና ዋናዎቹን በቅድሚያ እንጠቁማችሁ። እንግዲህ በቀዳሚነት የምናነሳው አንደኛው አበይት ጉዳያችን የሚሆነው የአፍሪካ የአመጋገብ ባህልን ለማሳደግ በትኩረት መስራት እንደሚገባ የስነ ምግብ ባለሙያዎች ገልጸዋል። እዚሁ ላይ ወደ ኋላ ነግረን እንግዳ ጋብዘን ሰፋ ያለ ማብራሪያ ለተመልካቾቻችን የምናደርስ ይሆናል። ሌላኛው ጉዳያችን በታንዛኒያ ያደገ የመጣው የአሳ ምርት ለምስራቅ አፍሪካ ገበያ ጉልህ ድርሻ ያበረከተ መሆኑ እየተገለጸ ነው። እዚህ ላይም ተጨማሪ ዝርዝር መረጃን ይዘን ወደናንተ የምንቀርብ ይሆናል። ሌላኛው ርዕሰ ጉዳያችን በእለቱም በታሪክ የምንዳስሰው FW ዴክለርክ በANC ላይ የተጣለው እገዳ፣ ANC ማለት የደቡብ አፍሪካው ፓርቲ ነው፣ እሱ ላይ ተጥሎ የነበረው እገዳ መነሳቱን፣ ኔልሰን ማንዴላም ከእስር እንደሚለቀቁ ያስታወቁት በዚሁ ቀን ነበረ፣ በፈረንጆቹ 1990 ማለት ነው። መልካም እንግዲህ የሮብ ማለዳ የጤና ይስጥልኝ ዝግጅታችንን የምንጀምረው አጫጭር ጉዳዮችን በማስቀደም ነው የሚሆነው። አጫጭር ጉዳዮችን ልታቀርብልን ባልደረባችን አይዳ ከበደ እዚህ ስቱዲዮ ትገኛለች። አይዳ እንዴት አደርሽ? እንዴት አድራችኋል? አለ እንዴት ነሽ? ደህና መቀጠል። አመሰግናለሁ። ጤና ይስጥልን፣ እንደምን አድራችኋል ተመልካቾቻችን? ለጤና ይስጥልን ያልናቸውን አጫጭር ዜናዎች ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር አድርጉ። የአማራ ክልል በኦሮሚያ ክልል ለተከሰተው ድርቅ ለከብት መኖ የሚውል ድጋፍ አድርጓል። በእለቱ ንግግር ያደረጉት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ለኢትዮጵያ የሚበጃት ብቸኛው መንገድ አንድነትና ትብብር ነው ብለዋል። የአማራ ክልል ያደረገው ድጋፍ ለአንድነታችን ሁነኛ ማሳያ ነው ያሉት ርዕሰ መስተዳደር ሽመልስ አብዲሳ ለተደረገው ድጋፍም ምስጋና አቅርበዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው የህወሓት የሽብር ቡድን በአማራና አፋር ክልሎች ወረራ በፈጸመበት ወቅት መላ ኢትዮጵያውያን በአንድነት በመቆም አካባቢዎቹን ነጻ ማውጣት ችሏል ብለዋል። የአማራ ክልል ድርቅ በተከሰተባቸው አካባቢዎች ካሉ ወገኖች ጎን እንደሚቆምም ርዕሰ መስተዳደሩ ገልጸዋል። የደቡብ ክልል ብልጽግና ፓርቲ ከፍተኛ የስራ ኃላፊዎች የአመራር ግንባታ ውይይት በሐዋሳ ተካሂዷል። በውይይቱ የደቡብ ክልል ርዕሰ መስተዳደርን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። ብልጽግና ፓርቲ በምርጫ አብላጫ ድምጽ ማግኘቱን ተከትሎ መንግስት ከመሰረተ በኋላ በሀገሪቱ ያሉትን ችግሮች ለመቅረፍ በርካታ ስራዎችን እየሰራ መሆኑን የደቡብ ክልል ርዕሰ መስተዳደር አቶ እርስቱ ይርዳው ገልጸዋል። ፓርቲው ህዝብ የሰጠውን ድምጽ በአግባብ በመጠቀም የኢትዮጵያን ፖለቲካ ወደ ተሻለና ወደ ሰለጠነ መንገድ ማሻገር ይጠበቅበታልም ብሏል። ኢትዮጵያ በየዘመኗ የገጠማት የፖለቲካ ውጣ ውረድ በሚፈለገው መንገድ እንዳታድግ አድርጓታል ያሉት ብልጽግና ፓርቲ በህዝብ የተሰጠውን ድምጽ ተጠቅሞ ይህንን የመለወጥ ኃላፊነት አለበት ብሏል። በኢኮኖሚ በኩልም ሀገሪቷ ከምትታወቅበት ድህነት ወጥታ ወደ መካከለኛ ገቢ እንድትሸጋገር ብልሹ አሰራርን ብልጽግና ፓርቲ ሊያስወግድ እንደሚገባም ተጠቁሟል።
ብልጽግና ፓርቲ እንደ ሀገር ላስቀመጣቸው ግቦች ስኬት የአመራር ቁርጠኝነትን ማረጋገጥ መሰረታዊ ጉዳይ መሆኑን የሲዳማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አርሻሎ ገለጹ። የክልሉ ከፍተኛ አመራሮች ባለፉት 3 የለውጥ አመታት በተገኙ ስኬቶችና ተግዳሮቶች ላይ ለአራት ቀናት የሚቆይ ምክክር በአዋሳ ያካሄዱ ይገኛል። የሲዳማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አርሻሎ ለተጀመረው ሁለንተናዊ የለውጥ ጉዞ የአመራር ሚናን ማጎልበት የመድረኩ ዋነኛ ዓላማ እንደሆነም ገልጸዋል። እንደ ሪፖርተራችን ሚካኤል ገዙ ዘገባ የህዝብ የመልካም አስተዳደር ችግሮችን በልዩ ትኩረት እየፈቱ ለመሄድ የሚያስችሉ ዝግጅት እንደተደረገም አቶ አብርሃም ተናግረዋል። የአፍሪካ ህብረት የመሪዎች ጉባኤን ለማከናወን የሚያስችሉ የቅድመ ዝግጅት ስራዎች መጠናቀቃቸውን የአፍሪካ ህብረት ኮሚሽን ተጠባባቂ ጻፊ ኖህ ቲአም ገለጹ። ህብረቱ በጉባኤው ወቅታዊ ሀገራዊ ጉዳዮችን ትኩረት ሰጥቶ ይመክራል ያሉት ተጠባባቂ ጻፊው ከስርዓተ ምግብና ከግብርና ጋር የሚገናኙ ሀሳቦች በሰፊው ይነሱበታል ብለዋል። ጉባኤው በስራ አስፈጻሚ በተወሰነው መሰረት ቅድሚያ ትኩረት በሚሹ ሌሎች ሀገራዊ አጀንዳዎች ላይም እንደሚመክር ኖቲያም ተናግረዋል። እንደ ሪፖርተራችን ተመስገን ሽፈራው ዘገባ የህብረቱ አመታዊ አፈጻጸም በጉባኤው ላይ የሚቀርብ ሲሆን የሀገራት መሪዎች በተሰጣቸው ርዕሰ ጉዳይ ላይ ማብራሪያና ሀተታ የሚያቀርቡ ይሆናል። ተመልካቾቻችን ለአንድ ሰዓት ያዝናቸው አጫጭር ዜናዎች እነኚህን ይመስላሉ። ሁለት ሰዓት ላይ በድጋሚ እንገናኛለን። እስከዛው መልካም ቆይታ ይሁንላችሁ። አይዳን ለአጫጭር መረጃዎቹ እጅግ አድርገን እናመሰግናለን። እንግዲህ ቀዳሚው ርዕሰ ጉዳያችን የሚሆነው እንግዲህ የአፍሪካ ህብረትን የ35ኛው የመሪዎች ጉባኤን ኢትዮጵያ እያስተናገደች ነው የሚገኘው። በዚህ በአዲስ አበባ እየተካሄደ ነው። እንግዲህ በዚህ ወቅት ይህንን ጉባኤ ለመሳተፍ የተለያዩ በሚኒስትሮችም ደረጃ ያሉ በባለሙያም እንዲሁም ደግሞ በመሪዎችም ደረጃ ጭምር ነው የሚሳተፉትና ወደ ኢትዮጵያ ሲመጡ አንዱ የሚሹት ነገር አፍሪካዊ የሆኑ የራሳችንን አለባበሶች፣ አመጋገቦች፣ ባህሎች አህጉሪቱ ያላትን ማግኘት ይሻሉ እና አንደኛው እንግዲህ አፍሪካ ለየት የሚያደርጋት ባህሏ ነው። በባህሏ ውስጥ ደግሞ አመጋገቧ ይጠቀሳል እና እዚህ ላይ እንግዲህ የምናነሳው አንደኛው ጉዳይ ነው የሚሆነው። አዎ እንግዲህ አፍሪካውያን እንደ ቆዳ ቀለማችን ሁሉ የምግብ ምርጫችንም ከአውሮፓውያን ከምዕራባውያን የተለየ ነው ይታወቃል። እንግዲህ የተለያዩ ባህላዊ ምግቦች አሉ በአፍሪካ ሀገራችን ኢትዮጵያን ጨምሮ በጣም የሚጣፍጡ ለየት የሚሉ ከውጭ ሀገር የሚመጡ ሰዎች እንኳን በጉጉት የሚጠብቃቸው በተለያዩ አካባቢዎች የሚገኙ የምግብ አይነቶች አሉ። በሌሎች የአፍሪካ ሀገራትም ተመሳሳይ እንግዲህ ለየት ያሉ እና ተወዳጅ ምግቦች አሉ። እንግዲህ 35ኛው የአፍሪካ ህብረት ትኩረቱን ካደረገበት አንደኛው ጉዳይ አንዱ የምግብ ዋስትናን ማረጋገጥ የሚለው አንዱ ትኩረቱ አድርጎታል። የስርዓተ ምግብ አንዱ ነው። ሌላኛው ደግሞ እንግዲህ አፍሪካን በመሰረተ ልማት በደንብ ማያያዝ እና የንግድ ትስስሯን ማጠናከር ላይ ትኩረት ያደረገበት ጉዳይ ነው። እኛ እንግዲህ ለመጀመሪያው ርዕሰ ጉዳያችን ያነሳ ነው የአፍሪካን የአመጋገብ ባህል ነው እና እንግዲህ የተለያዩ የምግብ አይነቶች አሉ ኢትዮጵያ ውስጥ የምትመርጣቸው አሉ አይደል? የሚጣፍጡ እኔ በጣም ዶሮ ወጥ እወዳለሁ። ይሁን እንግዲህ ብዙውን ጊዜ አፍሪካ ያው በረሃብ ሁሉ ጊዜ በምግብ እጥረት የምትጠቀስ አህጉር ነች። ይሁን እንጂ አፍሪካ አንዳንድ ጊዜ ያሏትን ነገሮች በአግባቡ የማትጠቀም አህጉር ነች። በዚህ ውስጥ ኢትዮጵያንም ጨምረን ማንሳት እንችላለን። እንግዲህ ያሉን እንደ እድል ሆኖ ተፈጥሮም የቸረቻት ሀገር ነች እና ያሉት የአመጋገብ ስርዓቶች መስተካከል ከቻሉ ምግብ ያሉትን ምግቦች በአግባቡ በተመጣጠነ አኳኋን መመገብ ከተቻለ የተሻለ ጤናማ ዜጋን ከማፍራት አንጻር የተሻለ ውጤት ማምጣት ይቻላል። እንግዲህ አሁን ከፍተኛ የእንስሳት ሀብት ያለባት ሀገር ነች ኢትዮጵያ። ነገር ግን የወተት አጠቃቀማችንን ለአብነት ማንሳት እንችላለን። እንግዲህ ከጎረቤት ሀገራት ጋር ብናነጻጽረው አንደኛው የመቀንጨር ችግር የሚባለው ጤናማ የሆነ የአመጋገብ ስርዓት አለመኖር ነው እና ይህ ምግቡ እያለ አመጋገቡን አለማወቅ አንዱ ተጠቃሽ ችግር ነው። አሁን ለምሳሌ ኬንያን ብንመለከታት ከ175 እስከ 200 ሊትር ወተት እንግዲህ አንድ ሰው መውሰድ መቻል አለበት የሚባለው ነው በዓለም ጤና ድርጅትና በዓለም
ምግብ ድርጅት ኢትዮጵያ ውስጥ 21 ሊትር ነው በአመት ውስጥ የምንጠቀመው። እንግዲህ ኬንያ ውስጥ ስንመለከት ደግሞ እስከ 90 ሊትር ይጠቀማለች ኬንያ። ኢትዮጵያ ከፍተኛ እንስሳት ሀብት ካለባቸው ቀዳሚ ሀገራት ውስጥ ብትሆንም ወተቱ አለ፣ እንስሳቱ አለ። ነገር ግን የምርት አጠቃቀም ችግር አለ። ስጋ ጋርም ተመሳሳይ መልኩ ብናየው እንግዲህ ኢትዮጵያኖች እጅግ ስጋ እንወዳለን ይባላል። ጥሬ ላይ እንዴት ነው? ብዙም አይደለም። ይሁን እና ከ100 እስከ 150 ግራም እንግዲህ በአንድ ሳምንት ውስጥ አንድ ሰው መመገብ አለበት ተብሎ ነው የሚታሰበው። ነገር ግን ኢትዮጵያ ውስጥ አሁን ወደ 7 ኪሎ ግራም ያክል ነው እንግዲህ በአመት ውስጥ የምንመገበው። ኬንያ ውስጥ ሲታይ በአማካኝ እስከ 16 ኪሎ ግራም ነው የሚመገቡት፣ ከኢትዮጵያም ከጥፍ በላይ ነው። እና የአመጋገብ ስርዓታችን ያለንን ነገር ብዛም አላወቅ ነውም እና እሱን በማስተካከል የአመጋገብ ስርዓትን በማስተካከል ጤናማ ትውልድን ማፍራት ይቻላል ማለት ነው። አዎ እንግዲህ ቀደም ሲል ለመግለጽ እንደሞከር ነው በርካታ በአፍሪካ በርካታ ተወዳጅና ጣፋጭ ምግቦች አሉ በተለያዩ አፍሪካ ሀገራት። በካሜሮን እንግዲህ በካሜሮንና በኮትዲቫር እጅግ ተወዳጅ የሚባልና ጣፋጭ ነው የሚሉት ምግብ ፉፉ የሚባል ባህላዊ ምግብ አላቸው። ከቅጠላ ቅጠል የሚሰሩት ምግብ ነውና ይህ ምግብ በጣም ተወዳጅ እንደሆነና ለየት ላለ ለእንግዶች የሚሰጡት ምግብ እንደሆነ ይነገርለታል። በናይጄሪያም በሁሉም አካባቢ ናይጄሪያ ውስጥ ሆኖ ሁሉም አካባቢ ሊመገበው ይችላል በሚባል ደረጃ ተወዳጅ የሆነ ጆሎፍ ራይስ የተባለ ከሩዝና ከስጋ ጋር የሚሰራ ጣፋጭ ምግብ አለ። በየሀገራቱ አሪፍ አሪፍ የሚባሉ ምግቦች አሉ። እኛም ኢትዮጵያ ላይ እንደምንገልጸው ወደ ሰሜኑ የሀገራችን ክፍል ስትሄድ የዶሮ ወጥ፣ ወደ ጉራጌ ስትሄድ ክትፎ፣ ኦሮሚያ ጨጨብሳ እያልክ በየአካባቢው ቆንጆ ቆንጆ ምግቦች እንደምትወስዳቸው ለየት ያሉ አሉ። ነገር ግን ምንድነው ቀደም ሲል አንተ ስትገልጸው እንደነበር የምግቡ እያለ ምርቱ እያለ የአጠቃቀም ችግር አለ። በዛ ላይ ደግሞ በተለይ ሀገራችን ላይ ብዙ ጊዜ የሚስተዋለው በምርት ስብሰባ ወቅት የሚባክነው ይበዛል። ሀገራችን የምርት እጥረት ሳይኖርባት ነገር ግን ከማሳ እስከ ጎተራ በሚባለው ሂደት ላይ የሚባክነው እህል ቀላል የሚባል አይደለም። ይህንንም ለመከላከል የግብርና ሚኒስቴር በተለያዩ ጊዜያት የተለያዩ ዘመናዊ ማሽኖችን በማስገባት የተለያዩ ስልጠናዎችን ባለሙያዎችን ከገበሬው ጋር በማገናኘት ስራዎች እየተሰሩ ነው። ነገር ግን ምርቱ እያለ አጠቃቀም ላይ የተለያዩ ችግሮች በመኖራቸው ምክንያት ቀደም ሲል አንተ ስትገልጸው እንደነበር አሁንም ድረስ አህጉራችን አፍሪካ ገና በምግብ ራሷን በደንብ ያልቻለች አህጉሩና እንድትቀጥል አድርጓታል። ና 35ኛው የአፍሪካ ህብረት የመሪዎች ጉባኤም ትኩረትን በዋናነት አፍሪካ የ 2063 ላይ ያስቀመጠው ግብ አለ። አፍሪካ ደርሳ ልናያት የምንፈልግበትና ያንን ደረጃ ለመድረስ ካሁኑ ልንሰራቸው የሚገቡ በርካታ ስራዎች እንዳሉ የሚጠቁም ነው። በዚህኛው የመሪዎች ጉባኤ ላይም እዚህ ላይ ትኩረት አድርጎ የሚመክርና አቅጣጫዎችን የሚያስቀምጥ ይሆናል። እንግዲህ ጤናማ ማህበረሰብን ለመገንባት የስርዓተ ምግብ ጉዳይ የተስተካከለ መሆን መቻል አለበት። በቀላሉ ቤታችን ውስጥ ያሉ ለምሳሌ ሽሮ ካለ ከሽሮ ጎን በቀላሉ ጎመን ከጓሮ አትክልቶች ወይም ደግሞ ከጓሮ አትክልቶች ሊገኙ የሚችሉ የተለያዩ በቫይታሚን እና በሚኔራል የበለጸጉ ምግቦችን አብሮ ቀላቅሎ በመመገብ የተሻለ ነገር ማምጣት ይቻላል። እንዲሁ በቀላሉ ስንመለከተው ማለት ነው። እና ያው ዋናው ነገር የአመለካከት ጉዳይ ነው። ለማንኛውም የአፍሪካ የአመጋገብ ባህል ለማሳደግ በትኩረት መስራት ይገባል ብለዋል። እንግዲህ የስነ ምግብ ባለሙያዎች አህጉሪቱ ሊለማ የሚችልና የዜጎችን የምግብ ዋስትና ለማረጋገጥ የሚያስችል ሀብት እንዳላትም ተጠቁሟል። ባልደረባችን መታሰቢያ ደረጀነች ያሰናዳችሁ እሱ እንከታተልና እንግዳ ጋብዘን ሰፋ ያለ ማብራሪያ እናደርሳለን። ብዙ የባህል ቀለማት ያሏት አፍሪካ በአራቱም አቅጣጫ የሚገኙ ዜጎቿ የተለያዩ የአመጋገብ አይነቶች አሏቸው። የባህልና የአኗኗር ልዩነት ውስጥ የሀገራት መገለጫ የሆኑ በተለይም ተፈጥሯዊ የሆኑ የሚዘጋጁ ምግቦች በርካታ ናቸው። የአፍሪካ መዲና የሆነችው አዲስ አበባ አፍሪካውያንን የሚወክሉ የምግብ ባህልን የሚያንጸባርቁ ውስን ቤቶች መገኛ ናት። እኔ ያለሁበት አንዱ የዚህ ማሳያ ነው። እዚህ ቦታ ላይ ታዲያ እየሰራሁት ያለሁት ምግብ ሴሙ ይባላል። በተለይ ምዕራብ አፍሪካና አጠቃላይ ሌላውም አካባቢ ላይ በብዛት ለምግብ አገልግሎት የሚውል ነው። ዋነኛው የዚህ ምግብ ምንጩ በቆሎ ነው። ከዛ ባለፈ ደግሞ ለየትኛውም ዳቦ የምንጠቀመው ነጭ ዱቄት ይህንን ምግብ ለማብሰል ይውላል። ታዲያ ይህንን ምግብ ፍለጋ በርካታ ምዕራብ አፍሪካውያን ብቻ ሳይሆኑ ሌሎችም አፍሪካውያን አዲስ አበባ ላይ ይህንን ቤት ይመርጡታል።
አፍሪካን ስንል ያው ኢትዮጵያውያንንም የሚጨምር ኮንሴፕት ሲሆን በዚህ ላይ ከእያንዳንዱ ኢትዮጵያዊ ከሚመገበው እንጀራ ጀምሮ እስከ ስንሄድ ረጅሙ አርገናል። ምን ማለት ነው? ለምሳሌ ከኬንያ እና ኡጋሊ ነማቸው ማሲኖሩን ከዌስት አፍሪካ ከምዕራብ አፍሪካ እና ፉፉ እና ኦፖኖ ይኖሩናል ማለት ነው። በምዕራብ ላይ አተኩረን ነው የምንንቀሳቀሰው። ሆኖም ግን ኖርዘም እንሄዳለን። እነ ኩስኩስ፣ የተለያዩ የሩዝ አይነቶች አሉን። ያንን ይዘን ከነ ኮንጎ ግራዋ ጀምሮ እዚህ ቤት ታገኛለች ማለት ነው። የሀገራትን ትስስር በመፍጠር ረገድ ባህልና አኗኗርን የሚያንጸባርቁ ቤቶች የሚኖራቸው ሚና ከፍተኛ ነው። በተለይ ደግሞ አመጋገብ ከሀገር ሀገር የሚለያይ እንደመሆኑ ሁሉንም ያካተተ ገበታ ማዘጋጀት ባህሉን ፈልጎ ለሚመጣ እንግዳ ምቹ ሁኔታን ይፈጥራል። እኛ ኢትዮጵያዊ ሆነሽ ላብስለው ብትይ እንኳን ጣሙን የማታመጫቸው ምግቦች አሉ። ያንን አስመልክቶ ምንድን ያደረግነው እኛ አዳፕት አድርገን ብናቀርበውም ጣሙን አናመጣውም። ስለዚህ የስራ እድል የፈጠርነው ለእነሱ ለአገሩ ሰዎች ነው ማለት ነው። Our food basically are mostly carbohydrates. የምግብ ባህላችን በአብዛኛው ካርቦን ሃይድሬትን የያዘ ነው። ይህንን ለማመጣጠን ሾርባ እናዘጋጃለን። ለሱ ደግሞ የተለያዩ አትክልቶችንና አሳን እንጠቀማለን። ከተለያዩ የአፍሪካ ሀገራት የሚመጡ ዜጎችም ይህንን ይጠቀማሉ። እዚህ መገኘት ላልቻሉ ደግሞ አሽገን እንሸጣለን። አፍሪካውያን ዘመናትን የተሻገረ ዘመናዊና ባህላዊ የምግብ አሰራርን ይከተላሉ። ይህንን ያመጋገብ ባህል ጠብቆ ማቆየት እንደሚገባም ባለሙያዎች ይናገራሉ። ከባህላዊ የማጋገብ ስርዓት ጀምሮ ዘመናዊ የማጋገብ ስርዓቶች አሉ። ድንች፣ ጥራጥሬ፣ አትክልትና ፍራፍሬ፣ ቆላማ አካባቢ ትጅ ደግሞ የተለያዩ የወተት ውጤቶች አሉ። ሌላውም ደዚሁና ባህላዊ ሆኖ የመጣ መጠበቅ ያለበት የማጋገብ ስርዓት አለ። የማጋገብ ስርዓት የተስተካከለ አለመሆን የሀገራትን እድገት በእጅጉ ይጎዳል። ይህ ደግሞ በኢኮኖሚ፣ በማህበራዊና ከዚያ ሲያልፍም በፖለቲካዊ ዘርፎች ላይ በጉልህ ይታያል። የስርዓተ ምግብ መስተካከልና በተገቢው ሁኔታ መተግበር ንቁና ጤናማ ማህበረሰብን ለመፍጠር ይረዳል። ለዚህ ደግሞ ካልተወለዱ ህፃናት መጀመር እንደሚገባም ባለሙያዎች ይናገራሉ። ያመጋገብ ባህላችን እንዲያድግ አንደኛ ምርቱ በአግባቡ መሬታችንን በአግባቡ መታረስ አለበት። ዘመናዊ ቴክኖሎጂዎችን መጠቀም አለብን። እናትና ልጅ ገበሬውም ቢሆን ከነዚህ ከሚያገኙት ምርቶች ተጠቃሚ መሆን አለበት። ሌላው ደግሞ ህብረተሰቡን ማስተማር አለ። በትልቁ ግን ለነዚህ ኮምፕሌክስ ሁሉ አሳር ይሆናል ብዬ የማስበው ምንድነው? ተቋም መኖር አለበት። ስለዚህ ምንድነው? ይሄንን የአመጋገብ ስርዓቱን የሚቃኝ በኃላፊነት የሚይዝ ተቋም መኖር አለበት። የዘንድሮ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአህጉሪቱ ጠንካራ የአመጋገብ ስርዓት መገንባት ላይ ትኩረት አድርጎ ይካሄዳል። ተመልሰናል ተመልካቾቻችን። እንግዲህ በዚህ ጉዳይ ላይ ተጨማሪ መረጃን እንዲሰጡን በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የስርዓተ ምግብ ተመራማሪ የሆኑትን ሰለሞን ሸቱን እዚህ ስቱዲዮ ጋብዘናል። በማለዳ ስቱዲዮአችን ስለመጡልን ጊዜዎትን ስለሰጡን ጅጋር ገና መሰግናለን። እኔም በጣም አመሰግናለሁኝ እዚህ ድረስ ለጋበዛችሁኝ። መልካም። እንግዲህ ቀደም ሲል ስናነሳ ነበር በአፍሪካ ያለውን የምግብ ስርዓት እንዲሁም ደግሞ በሀገራችን ኢትዮጵያም ያለውን የአመጋገብ ስርዓት እየተመለከትን ነበርና የፈረንጆቹ 2022 የስነ ምግብ አመት ተብሎ ተሰይሟል። ለዚህ ደግሞ በአፍሪካ የምግብ ዋስትናና አቅርቦትን ለማሟላት ብዙ ጥረትን ይጠይቃል። ከዚያ አንጻር የየሀገራቱ መሪዎች ምን መሆን አለበት? በተለይ የወጡ ፖሊሲዎች ወደ መሬት ወርደው ተግባራዊ እንዲሆኑ አሁን ላይ 35ኛው የመሪዎች ጉባኤ በመዲናችን አዲስ አበባ እየተካሄደ ነው እና ከዚህ አንጻር ምን ይጠበቃል ከመሪዎች ጉባኤ? መልካም። እንግዲህ የአፍሪካ ዩኒየን ወይንም አፍሪካ ህብረት ብለን የምንጠራው ትልቅ አህጉራዊ ድርጅት ሲቋቋም ራዕይ አስቀምጦ ነው የተቋቋመው። በ2063 እደርስበታለሁ ብሎ ያስቀመጣቸው ግቦች አሉ። ከነዛ ግቦች መካከል ቀዳሚ ሆኖ የተቀመጠው ከድህነትና ከስርዓተ ምግብ ጋር የተያዙ ችግሮችን ከመቅረፍ አንጻር ነው እና በሀገሪቷ እንደሚታወቀው በርካታ የሆነ የስርዓተ ምግብ ችግር፣ ረሃብ፣ ድህነት ተንሰራፍቶ የሚገኝበት ሁኔታ ነው ያለው እና ይህንን ችግር በዘላቂነት ሰብሮ ለመውጣት የሚያስችሉ የተለያዩ እቅዶች አካባቢያዊ፣ አገራዊ፣ እንደገና አህጉራዊ በሆኑ መልኩ የታቀዱበት ሁኔታዎችን እናያለን እና አሁን በ35ኛው የአፍሪካ መሪዎች
ስብሰባም ላይ አንዱ ከሚታየው አጀንዳ አንጻር ከስርዓተ ምግብ ጋር የተያዙ ግቦችን የተደረሰን ተብሎ የሚገመገምበት እንደሚሆን ይታሰባልና ከዛ አንጻር አገራቶች የየራሳቸውን ያለው ከ2015 እስከ 2020 ድረስ 25 ድረስ ያስቀመጧቸው ግቦች አሉ። በአፍሪካ ዩኒየን አማካኝነት የተቀመጡ ግቦችና ከዛ አንጻር አገራቶች የት ደረስን እነዚህን ግቦች ከማሳካት አንጻር ብለው የሚገመግሙበትና የማስተካከያ ርምጃም የሚወስዱበት ነው ተብሎ ይታሰባል። አሁን 30 በመቶ የሚሆነው የአፍሪካ ህጻናቶች ከአምስት አመት በታች የሚሆኑት በመቀንጨር ችግር ውስጥ የወደቁ ናቸውና ይሄንን ችግር ከመቅረፍ አንጻር 40 በመቶ የሚሆኑት እነዚህ ችግር ያለባቸው ህጻናቶች እስከ 2025 ባለው ጊዜ ውስጥ በ40 በመቶ መቀነስ የሚል ግብ አስቀምጧልና አገራቶች ከራሳቸው ተጨባጭ ሁኔታ አንጻር ይሄንን ግብ አሳክተናል አላሳካንም ብለው በመሪዎች ደረጃ እርምጃ የሚወሰድበት ሆኖ የሚገመገም ስብሰባ ይሆናል ብለን እናስባለን። ከዛ በተጨማሪ 2022ን የአፍሪካ ህብረት ወይም አፍሪካ ዩኒየን የኒውትሪሽን ወይም የስርዓተ ምግብ አመት ብሎ ሲያስቀምጠው ያስቀመጣቸው ትኩረቱን ነው የሚያሳየው። አንድ አመት ሙሉ የኒውትሪሽን ወይም የስርዓተ ምግብ አመት ብሎ ሲያስቀምጥ ምን ያህል ቀዳሚ አጀንዳው እንደሆነ ለማሳየት የሞከረበት እንትን ስለሆነ በዚህ ሌቭል አገራቶችም ያንን ኮሚትመንት ወይንም ያንን ኃላፊነት ተቀብለው የመስራት እና ለግቡ ስኬታማነት ጥረት የማድረግ ኃላፊነት ይኖራቸዋል ተብሎ ይታሰባል ማለት ነው። እንደ ሀገር አፍሪካን ስንመለከታት ያላት የሌለች ሀገር ነች ተብሎ ነው ብዙውን ጊዜ የምትተከሰውና በአህጉሪቱ በአንድ በኩል የምግብ ጥረት ችግር አለ። በአንድ በኩል ደግሞ የምግብ ወይንም ደግሞ ተፈጥሯዊ ሀብት ባለበት ሁኔታ የርሻ ስራ በስፋት የሚሰራባት አህጉር ነች። ነገር ግን ደግሞ የመቀንጨር ችግር ይስተዋላልና እነዚህ ሁለት ነገሮች እንዴት ነው ሊጣጣሙ የሚችሉት? ለምንስ ነው የመቀንጨር ችግር እንዲህ በስፋት እየታየ ያለው? መልካም። እንግዲህ የመቀንጨር ችግርን ስናየው ወይም የስርዓተ ምግብ ችግርን በጥቅል ስናየው ዳይሜንሽኑ በጣም ሰፊ ነው ወይንም የሚይዛቸው እንትኖቹ ሰፊ ናቸው። የአንድ ሴክተር ስራ አይደለም ወይ አንድ ተቋም ስራ አይደለም። የበርካታ ሚኒስቴር መስሪያ ቤቶች ወይንም ተቋማቶች የጋራ ጥምር ስራን የሚጠይቅ ከመሆኑ ጋር ተያይዞ እዛ ላይ የቅንጅት መላላት መድከም ወይንም በሚፈለገው ሌብል ተጠናክሮ መስራት ካልተቻለ በሚናስበው መልኩ የስርዓተ ምግብ ችግርን መቅረፍ ማንችልበት ሁኔታ ይፈጠራል ማለት ነው። ቀላል ማሳያ ለመጥቀስ ያክል በምዕራብ ኢትዮጵያ አካባቢ ለምሳሌ ወደ አሶሳ ወይም ቤኒሻንጉል ጉሙዝ ብንሄድ ከፍተኛ የሆነ የማንጎ ምርት ይኖራል። በተቃራኒው ግን አንድ ሀገር ውስጥ ሆነን በረሃማ አካባቢ የምንላቸው ወደ ሶማሌ፣ አፋር የመሳሰሉ አካባቢዎች ላይ የማንጎ ምርት ማየት ራሱ የምትቸገርበት ሁኔታ ይኖራል እና በቤኒሻንጉል ላይ ወፍ በልቶት ወይንም ወድቆ ተበላሽቶ የሚቀረው ማንጎ እዛ ማድረስ የሚያስችል የሰንሰለቱ የግብይቱም ሆነ የፕሮዳክት ሰንሰለቱ የተሳለጠ ካለመሆኑ ጋር ተያይዞ እንዲህ አይነት ችግሮች ይፈጠራሉ። ይሄን ለማሳያ አነሳሁት እንጂ በርካታ ነገሮች ማንሳት እንችላለን። አንድ አካባቢ ከፍተኛ የሆነ ምርት ይኖርና ሌላ አካባቢ ደግሞ ምርት ባለመኖር ምክንያት ከፍተኛ ጉዳት እየደረሰ አሁን ባለንበት ተጨባጭ ሁኔታ እንኳን ብንወስድ የሃርቨስቲንግ ሲዝን ነው በይበልጥ በእርሻ ላይ መሰረት ያደረጉ ማህበረሰቦች በሰሜን ኢትዮጵያ ወይም መካከለኛው ኢትዮጵያ ላይ። ወደ ምስራቅ ኢትዮጵያ ስንሄድ ወይንም ቦረና አካባቢ ስንሄድ አሁን ላይ በድርቅ እየተጠቁ ነው ያሉትና እንስሳቶቻቸው መኖ ባለማግኘት የተነሳ እየሞቱባቸው ነው። በተቃራኒው ደግሞ ሃርቨስቲንግ ሲዝን ከመሆኑ ጋር ተያይዞ የተመረቱ ምርቶች ለእንስሳት መኖ የሚሆን ከተረፈ ምርቶች ባሉበት ሁኔታ እዛ እንደዚህ አይነት እንትን ድርቅ መከሰቱ ወይንም እንስሳቶቹ መሞታቸው የቅንጅት እንትኖች መስራት እንደሚጠበቅብን የሚያሳዩ ነገሮች ናቸው ማለት ነው። ስለዚህ ስርዓተ ምግብንም ሆነ መቀንጨርን ስናስብ እንደ ሀገርም እንደ አህጉርም እንቅረፍ ብለን የምናስብ ከሆነ ትልቅ ትኩረት ሰርተን መስራት የሚገባል የጋራ እቅድ ሴክተሮች የጋራ እቅድ
አጀንዳው አገራዊ አጀንዳ አድርጎ የጋራ ቀዳ ቀዶ በጋራ ርብርቦሽ አድርገን ምንሰራው ሲሆን በምንፈልገው ግብ ደረጃ መቀነስ እንችላለን ብለን እናስባለን። ከአፍሪካ አንጻርም ስናየው ኢትዮጵያንም ጨምረን ማለት ነው ከፍተኛ የሆነ በርሻ መልማት የሚችሉ ቦታዎች አሉ። አግሪካልቸራል ፕሮዳክሽን ላይ ብዙ ችግር የማይሆኑብን ተፈጥሯዊ ጸጋዎች አሉ። ውሃም፣ አየር ንብረታችን፣ መሬት፣ የሰው ኃይል በርካታ ነገሮች አሉ። ግን ይሄንን አቀናጅተን መስራት ባለመቻላችን የሚታዩ በርካታ የስርዓተ ምግብ ችግሮች ጎልተው ይታያሉና እነዚህን ነገሮች ለመቅረፍ ቀድም እንዳልኩት ግብርናው ሲሰራ ኢንዱስትሪው ማገዝ አለበት። ግብርና ላይ የተመረተው ምርት ሳይበላሽ ሰሚ በከፊል ወይም ሙሉ በሙሉ ወደ ፕሮሰሲንግ ውስጥ ገብቶ የምግቡ የመቆየ አድሜው እንዲረዝም ተደርጎ የምግብ ችግር ወዳለባቸው አካባቢዎች የማስተላለፍ ስራዎችን ይጠይቃል። ከዛ በባሻገር የንግድ ስርዓቱ ላይ ደግሞ ከህግና ስርዓት ጋር ተያይዞ የንግድ ተዋንያኖችን በህግ በስርዓት እንዲሁም ከሞራልም አንጻር አድርገን የምንሰራው ሲሆን ነው የመቀንጨርም ሆነ አጠቃላይ የስርዓተ ምግብ ችግርን መቀነስ የምንችለውና እነዚህ አይነት አጠቃላይ የኮኦርዲኔሽን ወይንም አስተባብሮ የመስራት ስራ የሚጠይቅ ነው ማለት ነው እንደ አፍሪካም እንደ አገርም። በርግጥም አቶ ሰለሞን እርስዎ ለማንሳት ሞክረዋል በሀገራችን ኢትዮጵያም ያለውን የቅንጅት የመሰረተ ልማት ችግር ከአንድ ቦታ ወደ አንድ ቦታ በተፈለገው ደረጃ ለማድረስ ያለው ችግር የሚታወቅ ነው። እንደ አህጉርም እያጋጠመው ያለው ነገር ይሄ ነው። እንግዲህ ከአንድ አፍሪካ ሀገር ወደ ሌላው አፍሪካ ሀገር የተመረቱ ምርቶችን በቀላሉ መንገድ ለማጓጓዝ እንኳን እንዳይቻል አፍሪካ ያላት የመሰረተ ልማት ትስስር ደካማ እንደሆነ ይታወቃል። የንግድ ትስስሩ የአህጉሪቱ እርስ በርስ የንግድ ትስስር ራሱ ከ15% ያልበለጠ እንደሆነ የሚነገርለት ነው። ሌሎች አውሮፓ ሀገራትን ብንወስድ 72%፣ የኤዥያ ሀገራትን ብንወስድ 52% ነው የንግድ ትስስራቸው አህጉራዊ ማለት ነው። እኛ ሀገር ግን ስንመጣ ከ15% ያልበለጠ 18% አካባቢ ያለ ነው እና ይህ በራሱ አንድ ትልቅ ችግር ነው። ነገር ግን ሀገራቱ ያላቸውን የምርት መጠን በመያዝ ካላቸው ምርት ላይም ተጨማሪ ምርቶችን በማግኘት ያለውን በአህጉሪቱ ያለውን የምግብ እጥረትም ለመቅረፍ የምርምር ተቋማት ሚና ምን መሆን አለበት? ምን ማድረግ ይኖርባቸዋል? ጥሩ ጥያቄ ነው። የምርምር ተቋማቶች እንግዲህ በመጀመሪያ መንግስት አንድ የፖሊሲ ወይም የፕሮግራም ውሳኔ ለመወሰን መረጃ ይፈልጋል። መረጃ ላይ ተመርኩዞ ነው ውሳኔ ማስተላለፍ የሚችለው በአብዛኛው ማለት ነው። እና ትክክለኛውም ወይንም የሚመከረው እንደዛ እንዲሆን ነው። እና ምርምር ተቋማቶች ከዚህ አንጻር ነው ሚናቸው በጣም ጎልቶ መውጣት ያለበት። እና ለፖሊሲ ለፕሮግራም ግብአት የሚሆኑ የተለያዩ የምርምር ውጤቶችን ማምጣት ማፍለቅ ያስፈልጋል ማለት ነው። አገር በቀል የሆኑ ሊሆኑ ይችላሉ። ከውጪ በተለያየ መልኩ እንደ ሀገራችን ተጨባጭ ሁኔታ ተቀብለን ልንጠቀምባቸው የሚችሉ ቴክኖሎጂዎች፣ እውቀቶች ሊሆኑ ይችላሉ። እነሱን ወደ ሀገር ውስጥ በማምጣት ለውሳኔ ሰጪ የመንግስት አካል በማቅረብ ውሳኔ ማሰጠት ስራ ላይ የምርምር ተቋማቶች፣ ዩኒቨርሲቲዎች በርካታ ሚና ይኖራቸዋል እና ከዚህ አንጻር ነው የምርምር ተቋማቶችን ሚናቸውን ልናስቀምጠው የምንችለው ማለት ነው። ስለዚህ በርካታ የምርምር ተቋማቶች፣ ዩኒቨርሲቲዎች አሁን በሀገራችንም ምናልባት በአፍሪካም ደረጃ የተለያዩ የምርምር ውጤቶችን እያወጡ ነው። እነዚህን የምርምር ውጤቶች ደግሞ ለፖሊሲ ግብአት በሚሆን መልኩ አድርጎ መጠቀም ላይ ደግሞ በመንግስት ኃላፊነት ደረጃ ላይ ያሉ ባለስልጣናቶችም ሊሆኑ ይችላሉ፣ አማካሪዎቻቸው ያንን የመጠቀም ስራ ውስጥ በደንብ ኢንጌጅ አድርጎ ወይንም በተስማማ መልኩ መስራት ያስፈልጋልና የምርምር ተቋም እዚህ ጋር የሚያወጣቸው የምርምር ውጤቶች አሉ ወይንም ኮፒ የሚያደርጋቸው ከሌላ ዓለማቶች አገር በቀል የሚሆኑ መበልጸግ የሚገባቸው እውቀቶች ካሉ እነሱን ማፍለቅ አንዱ አሳይመንት ሆኖበት፣ እዚህ ጋር ደግሞ ፖሊሲ ሜከር የምንለው ወይም ውሳኔ ሰጪ አካል የምንለው የመንግስት ባለስልጣኑም ሆነ ወይንም በዚህ በስርዓተ ምግብ ስርዓት ውስጥ ያለ ማንኛውም ስቴክሆልደርስ የምንለው ባለጉዳይ የምንለው አካል እነዚህን የምርምር ውጤቶች ወደ ተግባር
የመለወጥ ውሳኔ መስጠት ኃላፊነት ይኖርበትና ይሄንን በተሰናሰለ መልኩ ማሰራት ሲቻል ነው የተሻለ ውጤት ማምጣት የምንችለው ብለን እናስባለን። እዚህ ላይ ሁለት ነገሮችን ላነሳ ወደድኩኝ። አሁን የአፍሪካ ህብረት አንደኛው አጀንዳው የስርዓተ ምግብ ጉዳይ ነው ብለናልና አንደኛ ምን ያክል ወቅታዊ ነው? ሁለተኛ ነገር ደግሞ አሁን የስርዓተ ምግብ ወይንም ደግሞ የመቀንጨር ችግርን መከላከል ወይ ደግሞ እሱን ማሻሻል ውስጥ ካልተገባ ምን ችግር ነው ሊፈጥር የሚችለው? አንዳንዶች የትውልድ ጉዳይ ነው ሲሉም ባለሙያዎች ሲያነሱት ስለማደምጥ ነው። ያ በትክክል ስርዓተ ምግብ በይበልጥ መቀንጨር ችግር ኢንተርጀነሬሽናል ወይንም ከትውልድ ወደ ትውልድ የሚተላለፍም ችግር ሆኖ የሚገኝበት ሁኔታ አለ። በምሳሌ ለማስረዳት ያክል የቀነጨረች እናት የምትወልደው ልጅ የመቀንጨር እድሉ ከፍተኛ ነው። ስለዚህ ከእናትየዋ ወደ ልጁ የመተላለፍ የመቀንጨር ችግር የመተላለፍ እድል አለ ማለት ነው። ስለዚህ ይሄ ኢንተርጀነሬሽናል ተብሎ ብዙ ጊዜ ይታሰባል። አንዱ ይሄ ነው። ሁለተኛው በልጅነት የመቀንጨር ችግር ካጋጠመን ኢሪቨርሲብል ነው ተብሎ የሚታሰብ ነገር አለ። መመለስ የማይችል አንዴ የመጎዳትና ይሄ መቀንጨርን ብዙ ጊዜ የምናያይዘው ከአእምሮ እድገት ጋር ነው። የመቀንጨር ችግር በአብዛኛው ከአምስት ዓመት በታች ባለ እድሜ ክልል ውስጥ የሚፈጠር ችግር ነው ተብሎ ይታሰባል። እና ይሄንን ችግር ለመቅረፍ ከእርግዝና ጀምሮ ምናልባትም ከእርግዝና በፊት ጀምሮ እናትየዋ ላይ መሰራት የሚገባው የስርዓተ ምግብ ስራዎች ያስፈልጋሉ ማለት ነው። ጤናማ የሆነ የስርዓተ ምግብ ሊኖራት ይገባል እናትየዋ በእርግዝና ወቅትም ትክክለኛ የክትትል የህክምና ክትትል የስርዓተ ምግብ ክትትል ማድረግ ይገባታል። ከወለደችም በኋላ የህፃኑ የመጀመሪያው አንድ ሰዓት በተወለደ አንድ ሰዓት ውስጥ የእናት ጡት የማግኘት ማንዳቶሪ ሊባል በሚችል መልኩ ማንዳቶሪ የሆነ ወይም አስገዳጅ የሆነ የስርዓተ ምግብ ምክር ነው፣ ምክረ ሀሳብ ነው። ስለዚህ በተወለደ በአንድ ሰዓት ውስጥ ህፃኑ የእናቱን ጡት ማግኘት መቻል አለበት። ከዛ በኋላ ደግሞ ለስድስት ወራት ከእናቱ ጡት በስተቀር ሌላ ምግብ ሳይካተት መመገብ መቻል አለበት ህፃኑ። ከዛ በኋላ ደግሞ ተጨማሪ ምግብ የምንላቸው ኮምፕሊመንተሪ ፉድስ የምንላቸውን አብሮ ማግኘት መቻል አለበት ህፃኑ። እና በእንደዚህ መልኩ የሚደረግ ትራንዚሽን ነው የመቀንጨር ችግርን ሊያስቀርልን የሚችለው እና መቀነስ የሚያስችለው። እነዚህን ካላደረግን አጠቃላይ የአይምሮ እድገታችን፣ የሰውነት እድገት የመሳሰሉት ችግር ይገጥመዋል ማለት ነው። ስለዚህ አፍሪካንም ሆነ ኢትዮጵያን ከድህነት አረንቋ ውስጥ እናውጣቸው ብለን የምናስብ ከሆነ በሚመጣው ጀነሬሽን ላይ የምንሰራው የስርዓተ ምግብ ኢንቨስትመንት ነው ማለት ነው ትልቁ ስራ። ማንኛውንም ልማትም ግንባታ ምንም ስናስብ የሚረከብ ጀነሬሽን ያስፈልጋል፣ ምናልባትም ደግሞ የሚገነባም ጀነሬሽን ያስፈልጋል። እና ዓለም አቀፋዊ ተወዳዳሪ የሆነ ዜጋ ማምረት የምንችለው በስርዓተ ምግብ የታነጸ የተገነባ ትውልድ መፍጠር ስንችል ነው። እና የአፍሪካ ዩኒየንም ባስቀመጠው መርህ መሰረት የህፃናት መቀንጨር ላይ መሰራት የሚገባው ፒላርስ ብሎ ያስቀምጧቸዋል ማለት ነው። እንደ አንድ ቀዳሚ አጀንዳው ነው ከህፃናት መቀንጨር ጋር ተያይዞ መሰራት የሚገባውን ነገር እና በዛ መልኩ ነው የሚታየው። በ2030 አንደኛው የዘላቂ ልማት ግቦች ሆነው ኢትዮጵያ ከፈረመቻቸው አንዱ ይህ ጉዳይ ነው እና አሁን ባለንበት አካሄድ እንደው አጠር አድርገው በ2030 ይህንን ግብ ማሳካት እንችላለን ወይ? ዜሮ ማድረስ የመቀንጨር ችግር የሚለውን እንደ አውሮፓውያኑ አቆጣጠር ነው። ስለዚህ ምንስ መደረግ አለበት ይላሉ? አዎ እንደ ካልቸርም አሁን የአመጋገብ ስርዓታችን መቀየር ያለበት ነገር ያለ ይመስለኛል። ምክንያቱም ወደዚህ ወደ መቀንጨርም ያስገባን ነገር የአጠቃቀማችን ጉዳይ ስለሆነና ሊቀየሩ ይገባል የሚባሉ ነገሮችም ካሉ እነሱን እናንሳና እንጨርስ። በጣም ጥሩ። ምናልባት የ2030 ግብን ከማሳካት አንጻር አገራቶች የየራሳቸውን ተጨባጭ ሁኔታ ገምግመው የት ደርሰናል፣ እናሳካዋለን አናሳካውም የሚል በአገር ደረጃ የሚታይ ጉዳይ ይሆናል ብዬ አስባለሁ። ግን እንደ ዓለም አቀፋዊ አጀንዳ ሆኖ በ2030 የመቀንጨር ወይም የረሃብ ችግርን ወደ ዜሮ እናመጣዋለን የሚል ትልቅ ግብ ተቀምጧልና ከዛ ግብ አንጻር ሁሉም አገራቶች የየራሳቸውን እቅድ ነድፈው እንዴት እንትን እናደርገዋለን የሚል ይሄንን ግብ እናሳካለን የሚል እንቅስቃሴ ውስጥ ነው ያሉት። ስለዚህ ከዛ አንጻር እየገመገምን የምናየው ይሆናል። ምናልባት አንዳንዴ አምቢሽየስ ፕላን ስታስቀምጥ
ባትነካው እንኳን ከቀረብከው ራሱ ትልቅ ውጤት ማምጣት ይቻላልና ከዛ አንጻርም የሚያዩት እንትን አለና ግቡን ከማሳካት አንጻር በዛ መልኩ ነው ብዙ ጊዜ የሚገመገመው ማለት ነው። ከዛ ባሻገር ከዳይት ትራንዚሽን ወይንም ከስርዓተ ምግብ ባህላችን ካልቸራችን ጋር የተያያዙ ነገሮችን በርካታ ነገሮች መቀየር ይገባናል። በትክክል አብዛኛው የኢትዮጵያም ሆነ የአፍሪካ ማህበረሰብ ያመጋገብ ባህሉ በአብዛኛው ወደ ካሎሪ ወይንም ካርቦሃይድሬት ብለን የምናስባቸው ምግቦች ላይ ያተኮረ ነውና ከዛ በዘለለ ግን የተሰባጠረ የምግብ ስርዓት እንዲኖረን ይፈልጋልና በጣም ጥሩ ሊባል የሚችል ኢኒሼቲቭ አሁን በእኛ ሀገር በኢትዮጵያ ደረጃ እየተሰራ ያለ ነገር አለ። ምናልባትም በአፍሪካ 8ኛ ነው የሚያደርገን ከዓለም 100 ሀገራቶች አሏቸው ፉድ ቤዝድ ዳይተሪ ጋይድላይን የሚባል ዶክመንት እያዘጋጀን ያለ ነው ማለት ነውና በቅርቡም ላውንች ይደረጋል ብለን እናስባለን። ይሄ የአመጋገብ ስርዓታችንን ያዘምነዋል ወይንም ጤናማ ያደርጓል ተብሎ የሚታሰብ ነው። ምክንያት ግን ቀደም እንዳልኩት ይሄ መልቲ ሴክተራል ኔቸር ስላለው ተፈጥሮ ስላለው የስርዓተ ምግብ ሁሉም ሴክተር በባለቤትነት የሚሰራው ሲሆን ነውና ካሎሪስ የሆነ ያመጋገብ ባህላችንን ወደ ተሰባጠረ ያመጋገብ ስርዓት ምን ቀይረው ከሆነ የሚባሉ ችግሮችን መቅረፍ የምንችልበት እድሎች በጣም ሰፊ ናቸው ማለት ነው። አለ ምርቱ እነዛ ምርቶች ግን አጠቃላይ የስርዓተ ምግቡ ሰንሰለት ውስጥ ያሉ ተዋናዮች በህግ በመመሪያ እና በሞራል ጭምር አስተባብረን መምራትና ማስተዳደር የምንችልበትን እድል መፍጠር ከቻለን እና የማህበረሰቡን ደግሞ የአመጋገብ ስርዓት ባህሉን በተለያዩ የስርዓተ ምግብ ትምህርቶች መቀየር የምንችል ከሆነ ይሄንን የአመጋገብ ስርዓት ባህላችንን የማሻሻልና ጤናማ አመጋገብ ወደሚባለው የማምጣት የምንችልበት እድል አለ። መልካም። በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የስነ ምግብ ተመራማሪ አቶ ሰለሞን ሸቱ በማለዳ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት። እኔም በጣም አመሰግናለሁ። ወርሃዊ ገበያ ነው። በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ 2 መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግ የሚያንፈላስስ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ 3 እግር ተሽከርካሪዎች ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ ስማርት ቴሌቪዥኖች ቀልጠፍ አርገው ከዓለም ሁሉ የሚያራምዱ ዘመናዊ የሳምሰንግ ስማርት ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሉን እጥፍ ድርብ ያደርጋል። ለነገው ህይወታችን ዛሬን ቆጥብ። ዮሮም ያህብረት ስራ ባል ኢትዮጵያ ቴሌቪዥን ካሜራዎች በተለያዩ የሀገሪቱ አካባቢዎች ቅኝት አድርገው ምን ምን መረጃዎችን ይሰበስቡልናል? በቀኑ የአራት ማዕዘንና በምሽቱ የቲቪ 57 የዜና ወጃዎች አበይት ጉዳዮች ምን ምን ናቸው የሚሉትን ጥቆማ ሊሰጠን ባልደረባችን ንብረት የተሆነ እዚህ ስቱዲዮ ነው። ጤና ይስጥልን ንብረት፣ እንዴት አደርሃል? እንዴት አደርክ? ቀደም ሲል ስናነሳው የነበረው አንደኛው ጉዳይ ከአፍሪካ ህብረት አጀንዳ ጋር የተያያዘ ነው። ስርዓተ ምግብ ላይ ያተኮረ ነበርና በተለይ አፍሪካዊ የሆኑ ባህላዊ ምግቦችን ሞክረ ያቸው ታውቂ ይሆን? እንግዲህ ቀደም ዜናው ላይ ሲታነሱ እንደነበረው በተለይ አፍሪካ ውስጥ ከዚህ ከስርዓተ ምግብ ጋር ተያይዞ ችግሮች እነሳሉን እዚህ መዛም አዲስ አበባ ውስጥም እንዲሁ በስፋት እንዲህ አፍሪካ ምግቦችን ማግኘት ትንሽ ይቸግራልና ከዛ አኳያ የመሞከር እድሉን አላገኘንም። እሺ ይሁን። ለማንኛውም ይህን ለጨዋታ ያክል አነሳን። አበይት ጉዳዮቻችን ምን ምንድን ናቸው? ተመልካቾቻችን ሊጠብቋቸው የሚገቡት? መልካም። እንግዲህ ከሰሞኑ በተለይ የኢትዮጵያ ቴሌቪዥንን የዜና ሰዓታችን ስትመለከት የአፍሪካ ጉዳዮች በደንብ እየተስተዋሉ ነው።
ከሰሞኑ በዜናዎቻችንንም ስንሸፍን እንደነበረው ይሄ በአውሮፓውያን ወይም በፈረንጆቹ የካቲት ወርን ጀምረናልና ይሄ ወር የአፍሪካ የጥቁሮች ወር ነው። አጠቃላይ የአፍሪካን የሚያነሱ የአፍሪካ ነጻነትን የሚያወሱ ዜናዎች በስፋት በኢትዮጵያ ቴሌቪዥን ተላልፈው ሰንብተዋል። ዛሬም እንዲህ አይነት ጉዳዮች ይቀጥላሉ። በተለይ ዛሬ አዲስ አበባ ውስጥ ትልቅ ጉባኤው የመጀመሪያው ምራፍ የሆነው የአፍሪካ ህብረት የሚኒስትሮች ስብሰባ ይደረጋል። ይህን በቀጥታ ከአፍሪካ ህብረት የምናሳይ ነው የሚሆነው። ይህ ስብሰባ እንግዲህ በሚቀጥለው ቅዳሜና እሁድ የአፍሪካ መሪዎች ሲሰበሰቡ የሚወያዩባቸው አጀንዳዎችን የሚቀርጽ ሀሳቦችን የሚያመነጭ ትልቅ ስብሰባ ነውና ይህንን በስፋት በተለያዩ የዜና አማራጮቻችን ቀን ከአራት ማዕዘን ጀምሮ እንዲሁም ምሽት 57 የዜና ሰዓታችን ላይ ሰፊ ጉዳዮችን እዚህ ላይ ትኩረት አድርገን እንሰራለን። ሌላኛው ለ35ኛው የአፍሪካ ህብረት ጉባኤ የሚገቡ የመሪዎችን እንግዶች አቀባበል እየተደረገ ነው በየቀኑ። ይህንን ጉዳዮችም ከቦሌ አውሮፕላን ማረፊያ ጀምሮ በተለያዩ አካባቢዎች ያሉ ዝግጅቶችን በቀጥታ ስርጭት ዛሬ እንግዲህ አብዛኛውን የኢትዮጵያ ቴሌቪዥን ካሜራዎች የቀጥታ ዘገባዎችን ከከተማ ውስጥ ያስመለክቱናል። ዝግጅቶችን እናነሳለን፣ የሚኒስትሮች ስብሰባን እናነሳለን እና ቀጥታ ካሜራዎቻችን በዜና ሰዓታችን የቀጥታ ስርጭቶች ይበዛሉ። እነዚህን እናስመለክታቸዋለን። እንግዲህ ቀደም ብለን ጤና ይስጥልኝ ላይ የተመለከትነው የስርዓተ ምግብ ጉዳይ ዘንድሮ የአፍሪካ ህብረት ዋናው መሪ ቃሉ ነው። ይህን የተመለከተ ዘገባን በተለያዩ አቅጣጫዎች ይኖሩናል። ኢትዮጵያ ለአፍሪካ ነጻነት ያበረከተቻቸው አስተዋጽኦ በተመለከተ ዜና ፕሮዲውስ አድርገናል። ይህንንም ለተመልካቾቻችን የምናደርስ ነው የሚሆነው። ከአፍሪካ ጉዳዮች በተጨማሪ ሌሎች ጉዳዮችንም ከአራቱም የሀገሪቱ ማዕዘናት ካሜራማኖቻችን አሉ፣ ሪፖርተሮቻችን አሉ፣ ዜናዎችን ያደርሱናል። አዲስ አበባ ውስጥ ዛሬ ከሚጠበቁ ጉዳዮች መካከል የምርጫ ቦርድ ከፖለቲካ ፓርቲዎች ጋር ውይይት ያደርጋል። በዚህም እንግዲህ የፖለቲካ ፓርቲዎች የውይይት ስነስርዓት ደንብ ይጸድቃል ተብሎ ይጠበቃል። እዚህ ላይ ምን አዳዲስ ነገሮች ይነሳሉ የሚለውን ሪፖርተሮቻችን ለአድማጭ ተመልካቾቻችን የሚያደርሱ ነው የሚሆነው። ግን በዋናነት በቀን ዜናዎቻችንም በምሽት ዜናዎቻችንም የአፍሪካ ጉዳዮች ጎልተው የሚወጡ ይሆናል። እናመሰግናለን ንብረቴ። እንግዲህ ተመልካቾቻችን ትኩረታችሁን ወይም ደግሞ ምርጫችሁን የኢትዮጵያ ቴሌቪዥን ካደረጋችሁ በተለይ ከአፍሪካ ጉዳይ ጋር በተያያዘ በዛሬው ዕለት የቀጥታ ስርጭት ሽፋኖችን የምታገኙ ይሆናል። ሌሎች አሪፍ አሪፍ መረጃዎችንም የምታገኙበት ይሆናል። ምርጫችሁን የኢትዮጵያ ቴሌቪዥን አድርጉ። እናመሰግናለን። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ በዛሬው የዜና ወጃችን ላይ የሚኖሩትን ነገር ባልደረባችን ንብረት የተሆነ መረጃዎችን ወደ እናንተ አድርሷል። እናንተ ምርጫችሁን የኢትዮጵያ ቴሌቪዥን እንድታደርጉ ነው የምንጋብዘው። ወደ እለቱን በታሪክ ዝግጅታችን ነው የምናልፈው እና በእለቱን በታሪክ ዝግጅታችን እንግዲህ በስፋት የምናውቀው የነጻነት አባት እየተባሉ ስለሚነገርላቸው ስለ ኔልሰን ማንዴላ ሰፋ ያለ ማብራሪያን ይዘናል። እንግዲህ እለቱን በታሪክ ውስጥ አበይት እውነቶች ሆነው ያለፉ ጉዳዮችን መለስ ብለን የምንቃኝበት ነው። በዛሬው እለት ደግሞ እንግዲህ ቀደም ሲል ያነሳ ነው የኔልሰን ማንዴላ ጉዳይ እንደተጠበቀ ሆኖ በዛሬው እለት እንግዲህ ዩጋንዳ ለስምንት ዓመታት በቆየው የኢዲ አሚን አመራር ስር የገባችው በፈረንጆቹ የካቲት 2 ማለትም በዛሬው ዕለት 1971 በኢትዮጵያ አቆጣጠር ደግሞ ጥር 25 ነበር። ኢዲ አሚን እንግዲህ ለየት ያለ ባህሪ ያላቸው ናቸው፣ በአምባገነንም ናቸው ተብሎ ነው የሚነሱት። እንግዲህ እንዲሁም ደግሞ የተለያዩ አይነት የሚፈልጓቸውን ማዕረጎች እንደሚፈልጉ የሚሰበስቡ መሪ የነበሩ ናቸው። ለማንኛውም በዚህ መሪ ስር ዩጋንዳ ወድቃ የነበረው ወይም በዚህ መሪ ስር ተመርታ የነበረው የካቲት 2 1971 በዛሬው ዕለት ነበር።
ሌላኛው በፈረንጆቹ በ1989 ኤፍዲብሊዩ ዴክለር ቦታን በተመለከተ የአፍሪካ ናሽናል ፓርቲ መሪ የሆኑበት ጊዜም የሚገለጽ ነው። ሌላኛው በዚሁ ቀን በ1990 ደግሞ ሌላ ክስተት የተከሰተበት ነው፣ ከኔልሰን ማንዴላ ጋር የተያያዘ ነው። እንግዲህ ብዙ ጊዜ ስለ ኔልሰን ማንዴላ ወይም ማዲባ ስናወራ በርከት ያሉ ጉዳዮች ወደ አእምሯችን ይመጣል። የነጻነት ታጋይነታቸው፣ ጽናታቸው መሆናቸው በጣም በብዙ ነገር እንገልጻቸዋለን። በደቡብ አፍሪካ የነበረውን የዘረኝነት አገዛዝ እምቢ በማለት በመታገል የሚታወቁ ሰው ናቸው። በዚህም እምቢ በማለታቸውና ዘረኝነታቸውን በመቃወማቸውም እንግዲህ ለ27 ዓመታት ለእስር እንደተዳረጉም የሚታወቅ ጉዳይ ነው። ከእስር ከተለቀቁ ከአራት ዓመታት በኋላ ደግሞ በደቡብ አፍሪካ የመጀመሪያው ጥቁር ፕሬዚዳንት መሆን የቻሉ ታላቅ ሰው ናቸው። በሀገራቸውም እንግዲህ እኩልነት እንዲሰፍን፣ ዘረኝነት እንዲጠፋ የተቻላቸውን ያክል ጥረት ያደረጉ ፕሬዚዳንት ነበሩ ኔልሰን ማንዴላ። ከዚህ በተጨማሪ ደግሞ ሌላው ለየት የሚያደርጋቸው በስልጣን ጊዜያቸው ከአንድ ጊዜ በላይ ስልጣን አልፈልግም የሚል አቋም የነበራቸው ሰው መሆናቸው በራሱ ከአፍሪካ ቀርቶ በዓለም መነጋገሪያ እንዲሆኑ ያደረጋቸው አንዱ ትልቅ ጉዳይ ነው። የሀገሬ ሰው እንደውም በጣም ከመውደዱ የተነሳ ኔልሰን ማንዴላን ማዲባ በማለት በማቆላመጥ ነው እስከ ህልፈታቸው ድረስ የሚጠሯቸው። በትክክል እንግዲህ በዚሁ ቀን የ1990 ላይ ዴክለርክ በኤንሲ ላይ የተጣለው እገዳ መነሳቱን የገለጹበት ነው። እንግዲህ ኤንሲ ደቡብ አፍሪካው ፓርቲ ማለት ነው። በአፓርታይድ አገዛዝ ስር ደቡብ አፍሪካ በነበረችበት ወቅት ጥቁሮች የመምረጥም የመመረጥም መብት ሊኖራቸው ይገባል በሚል እንግዲህ ሀሳቦችን አንስቶ ወደ ትግል የገባበት ነበር። ኋላ ላይ እስከ ትጥቅ ትግል ገብቶ ወደ ስልጣን የመጣበት የአፓርታይድ አገዛዝም እንዲገረሰስ ያስቻለበት ወቅት ነበረ። እንግዲህ በኔልሰን ማንዴላ ከእስር እንዲለቀቁም ያስታወቁት ዴክለርክ በዛሬው ዕለት እንደ አውሮፓውያን አቆጣጠር ማለት ነው የካቲት 2 ላይ ነበረ። ባልደረባችን ሰይፉ ገብረ ጻድቅ የውጭ ምንጮችን ዋቢ አድርጎ ተከታዩን አሰናድቶልናል። የአፍሪካ ናሽናል ኮንግረስ ኤንሲ በጥር ወር ላይ ነው በፈረንጆቹ 1912 የተመሰረተው። የቀድሞ መጠሪያው የደቡብ አፍሪካ ኔቲቭ ናሽናል ኮንግረስ ሲሆን ኤንሲ የሚለውን ስያሜ ያዘው በ1923 ላይ ነው። የፓርቲው ጅማሬ ዓላማ ክልልና ጥቁር ደቡብ አፍሪካውያኑ የመምረጥ መብት እንዲኖራቸው በሰላማዊ መንገድ መታገል ነበር። በፈረንጆቹ 1940 አንስቶ ግን የአፓርታይድ ስርዓትን በውጊያ ድርጅቱ መታገል ጀመረ። በፈረንጆቹ 1960 በነጭ ደቡብ አፍሪካን የሚመራው የአፓርታይድ መንግስት የኤንሲን ከማንኛውም እንቅስቃሴ አገደ። ገደው ለ30 ዓመታት ከዘለቀ በኋላ ነበር በፈረንጆቹ 1990 የካቲት 2 በኢትዮጵያን አቆጣጠር ጥር 5 በወቅቱ ደቡብ አፍሪካን እየመሩ በነበሩት በፕሬዚዳንት ፍሬድሪክ ደብሊው ዴክለር ዋነኛው ተቃዋሚ ፓርቲ ኤንሲን ጨምሮ በሌሎች ፓርቲዎች ላይ በመንግስት ተጥሎ የቆየው እገዳ መነሳቱን አስታወቁ። The prohibition of the African National Congress የሚከተሉት ውሳኔዎች ተላልፈዋል። ክልከላ ተጥሎባቸው የነበሩት የአፍሪካ ብሔራዊ ኮንግረስ